እስቲ አሁን ወደ ፔየር አካውንት ይገብቼ እንደላኩልኝ ቼክ አድርጋለሁ ስሪ የሚልበትን ቦታን ከነካው በኋላ ያው እንደምትመለከቱት ልኮልኛል ማለት ነው 0.11 ተልኮልኝ ነበር ማለት ነው ይሄው ባላንስ አፕዴት አልሆነም ነበር አሁን ነው ዘግቼ ስከፍት ባላንስ አፕዴት ይሆነው ሰላም ቤተሰብ እንዴት ናችሁልኝ እኔ ሙልቀን ተስፋዬ ነኝ በድጋሚ በአዲስ ቪዲዮ ተገናኝተናል ከኦንላይን ላይ ገንዘብ መስሪያ መንገድ ነው ዛሬ ይዤላችሁ መጣሁት ከዚህ በፊት በርግጥ ከዚህ በፊት ቪዲዮ ሰርቻለሁ ይሄኛው ገንዘብ ማንጊያ መንገድ ነገር ግን በዛኛው ቪዲዮ ላይ በደንብ ያልገባችሁ ሰዎች ካላችሁ እንዲሁም ደግሞ ያኛው ቪዲዮ ያላያችሁ ሰዎች ካላችሁ ብዬ ነው ይሄን ቪዲዮ ሰራሁትና በጣም የሚገርም ገንዘብ ማግኛ መንገድ ነው ዛሬ ይዤላችሁ መጣሁት ምንድነው ከዚህ በፊት የሰራው ቪዲዮ ወደ ቻናሌ ከገባችሁ በኋላ ነው እዚህ ጋር እንደምትመለከቱት ሚሴጅ በማንበብ ብቻ ገንዘብ ይስሩ አንድ ሚሴጅ ሲያነቡ 0.005 ቢሊየን ነበር የለቀቁትና ኦልሞስት ሳምንት አለፈው ወደ 400 ምናምን ሰው አይቶታል ማለት ነው እና እንዴት ነው ይሄን ሚሴጅ የምንጠቀመው በምን አይነት መንገድ ነው ገንዘቡን ስምንቀበለው ስራውስ ምን አይነት ነው ሁሉም ነገር ስቴፕ ባይ ስቴፕ ከሃስከፕ አሳያችኋለሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ በመጀመሪያ ግን ቻናሌን ቴኪ ሃፒ ሰብስክራይብ ያደርጋችሁ ሰዎች ካላችሁ እዚህ ጋር ሰብስክራይብ የሚለውን ከተጫናችሁ በኋላ እዚህ ጋር የደውል ምልክት ይመጣል የደውል ምልክቷን አንዴ ብቻ ትጫናላችሁ ከዚህ በኋላ ደግሞ እዚህ ጋር ኦል የሚላል ለኖቲፊኬሽኑን ኦል ታደርጋላችሁ አለቀ ማለት ነው እሺ ቤተሰቦች ተመልሻለሁ በመጀመሪያ የሚያስፈልገን ነገር አለ ምንድነው ብራውዘር ያስፈልገናል የትኛውንም አይነት ብራውዘር ልትጠቀሙ ትችላላችሁ እኔ ክሮም ነው የምጠቀመው እናንተ ኦፔራ ልትጠቀሙ ትችላላችሁ ክሪፕቶ ታብ ራውት ኢንተርኔት የሚባለው ዶልፊን ያንዲክስ ብራውዘር ቪያ ብቻ ቲንካት የትኛውንም አይነት ብራውዘር ልትጠቀሙ ትችላላችሁ እኔ ክሮም ነው የምጠቀመው ወደ ክሮም ከገባችሁ በኋላ እዚህ ጋር URL መጻፍ አለባችሁ እኔ ከዚህ በፊት ዌብሳይቱን ስለማቀው ጽፌዋለሁ ኦሬዲ ለእናንተ ደግሞ ዲስክሪፕሽን ቦታ ላይ አስቀምጥላችኋለሁ ከዚህ በፊት አካውንት ከሌላችሁ ዲስክሪፕሽን ቦታ ላይ ስለማስቀምጥ አጥተይሉም ነክታችሁ ብቻ ወደ ክሮም ያመራችኋል ከዛ በኋላ አካውንት መፍጠር ነው አካውንት መፍጠር ደግሞ እንዴት እንደሆነ ከዚህ በፊት ባለው ቪዲዮ ላይ ተናግሬያለሁ ከዚህ በፊት የሰራሁትንም ቪዲዮ ሊንክ description ቦታ ላይ ስለማስቀምጥ ጣጣየሎም እዛ ጋር ማግኔት ትችላላችሁ ማለት ነው ምንድነው ታደርጉት በመጀመሪያ ዌብሳይቱን ለመጠቀም ኢሜል ያስፈልጋችኋል የጂሜል አካውንት ሊሆን ይችላል የሆትሜል ሊሆን ይችላል ብቻ ኢሜል ያስፈልጋችኋል ኢሜል አከፋፈት እንዴት ነው ካላችሁኝ ደግሞ በጣም ቀላል ነው ጂሜል ላይ እንዴት እንፈጥራለን ብላችሁ YouTube ላይ ቪዲዮ መመልከት ትችላላችሁ ካልሆነም ደግሞ gmail.com ብቻ ብላችሁ ጽፉ እኛ ዌብሳይት ከፍትላችሁና ወደ አዲስ አካውንት አዲስ መለያ ፍጠር በሚለው ወይ ደግሞ ሳይን አፕ የሚል በተን አለ ከዛ ጋር ነክታችሁ አካውንት መፍጠር ትችላላችሁ እሱ ላይ ግዚ አልፈጅም ከዛ አካውንት ከፍታችሁ በኋላ ምንድነው ታደርጉት ኢንቦክስ ካሽ የሚባል ዌብሳይት አለ ያ ዌብሳይት ነው ለኛ የሚከፍልን ማለት ነው ያው እዚህ ጋር እንደምትመለከቱት inbox.io የሚባል ዌብሳይት አለ ከዛ ላይ ከገባችሁ በኋላ ከዚህ በፊት ሜምበር ከሆናችሁ እዚህ ጋር ኢሜላችሁንና ፓስወርዳችሁን ተከታላችሁ ካልሆነም ደግሞ not a member yet click here to register የሚላለ ይሄኛው here የሚለውን ከነካችሁ በኋላ register ታደርጋላችሁ already እኔ ያስቀመጥኩላችሁ ሊንክ ላይ የሚከፍትላችሁ ቀጥታ እዚህ ጋር ነው ዩዘር ኔም ለዛው ትሞላላችሁ ሁሉንም ነገር ኢሜል ከዚህ በፊት በነበረው ቪዲዮ ላይ ተስለተናገርኩት ይሄን ቦታ አልፈዋለሁ እኔ ከዚህ ቪታ ካንስላልኝ ዝምብዬ ሎጊን እለዋለሁ ማለት ነው ከዚህ ኋላ ምንድነው የሚጠይቃችሁ ቬሪፊኬሽን ኮድ ልከንልሃል ኢሜል ላይ ቼክ አድርግ ነው የሚለን ወደ ኢሜል ይገብጬ ቼክ አድርጋለሁ ማለት ነው እዚህ ጋር ሪፍሬሽ አድርገዋለሁ ከዚህ ኋላ እንደምትመለከቱት ልኮልኛል ኢንቦክስ ካሽ የሚባለው ዌብሳይት ማለት ነው ከዚህ በኋላ ምንድነው ማረገው እቺኛው የላከልኝን ኮድ ኮፒ አድርገዋለሁ
ኮፒ ካደረኩ በኋላ ወደ ዌብሳይቱ እመለስና እዚህ ጋር ሴኩሪቲ ኮድ በሚለው ቦታ ላይ ፔስት አደርጋለሁ ማለት ነው። ያው እንደምትመለከቱት ከፍቶልኛል። እንደምትመለከቱት ሜን ባላንስ ደግሞ 0.1164 ዶላር ነው ማለት ነው። በጣም የሚገርም ዌብሳይት ነው። ምንድነው እናደርገው? ኦሬዲ አካውንት ከፍተናል። አሁን የሚተበቀብን ምንድነው? መተበቅ ነው። ኢሜይላችን ላይ ሜሴጅ እስከሚልኩ ድረስ መተበቅ ነው። ገንዘቡ ደግሞ የሚከፈለን ምንድነው? ሜሴጅ ወደ ኢሜይላችን ይላካል። ያን ሜሴጅ ስናነብ ይከፈለናል ማለት ነው። ልክ እኔ እንደተደረገልኝ ልክ እንደዚህ እንደከፈሉኝ ለእናንተም ይከፍላሉ። 100% የተረጋገጠ የሚሰራ መንገድ ነው። ሁሉም ነገር ነው ማሳያችሁ እስከነ ማረጋጋጫው ስለሆነ እስከ ቪዲዮ ፍጻሜ ድረስ ተከታተሉኝ እላለሁ። ቪዲዮ ደግሞ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። እሺ፣ ምንድነው እናደርገው? አካውንት ከፍተን ከጨረስን በኋላ ኢሜይላችን ለሚሴጅ እስከሚላክ ድረስ መጠበቅ ነው። ምንድነው እናደርገው? እንደምትመለከቱት እኔ ልከውልኛል እዚህ ጋር ኢንቦክስ ካሽ ኢንቦክስ ካሽ ኢንቦክስ ካሽ ኢንቦክስ ካሽ ኢንቦክስ ካሽ። በጣም ብዙ ሜሴጅ ነው የሚልኩት። እናንተ ብቻ በሳምንትም አንድ ጊዜ ብቻ ገብታችሁ ክሌም ማድረግ ነው። በየቀኑ ብቻ እናንተ አይጠበቅባችሁም። ምክንያቱም በቀን 4 ሜሴጅ ነው የሚላክላችሁ። 4 ሜሴጅ እየተጠበቃችሁ እንደከምትሉ በሳምንት ወይም የሆነ በሁለት ቀን አንዴ እየገባችሁ ገንዘባችሁን መሰብሰብ ነው ሜሴጁን እንትን ያላችሁ ማለት ነው። የተላከላችሁን ኢሜል ትከፍታላችሁ። ከዚህ በኋላ እዚህ ጋር ሊንክ አለ። ያንድ ሊንክ አንዴ ብቻ ትጫናላችሁ። ከዚያ ፖፕ አፕ አድርጎ በኒው ታብ ይከፍታል ማለት ነው እንደዚህ። ከዚያ 30 ሰከንድ መጠበቅ ነው። እዚህ ጋር ሎድ የሚያደርገው ፐርሰንት 11 ምናምን የሚለው 100 እስከሚሆን ድረስ መጠበቅ ነው። ያ ማለት ደግሞ 30 ሰከንድ ነው የሚፈጅበት። ከዚያ በኋላ የሆነች አክል ሪዋርድ ይሰጠኛል ማለት ነው። ሪዋርዱ ኮንስታንት ነው። ዌብሳይቱ መጠቀም ከጀመርኩ ጀምሮ የሚሰጠኝ ሪዋርድ ተመሳሳይ ነው። አሁን እስቲ የሚሰጠኝን ያህል አብረን የምናይ ይሆናል ማለት ነው። እንደነገርኳችሁ ነው። ቪዲዮ ከተመቻችሁ ላይክ አድርጉ። ያልገባችሁ ነገር ካለ መጠየቅ እንዳትፈሩ፣ ጠይቁኝ እላለሁ። ከዚያ በኋላ ምንድን ነው እዚህ ጋር ካፕቻ ጠይቀኝ። ካፕቻውን ሶልቭ አድርጋለሁ። በፊት ካፕቻ አይጠይቅም ነበር፣ አሁን ካፕቻ እየጠየቀ ይገኛል። ከዚያ እንደዚህ ራይት ያደርግላችኋል። ባይ ዘ ወይ የካፕቻ እናንተ ጋር እንደዚህ ራይት ላይ ያደርግ ይችላል። ሜቢ በጣም ያስቸግራችሁ ከሆነ ብሮዘራችሁን አፕዴት አድርጉት። ከዚያ በኋላ ይሰራላችኋል። ካኑ ለም ደግሞ የሚጠይቃችሁ ጥያቄ አለ። ትራፊክ ላይት ሊጠይቃችሁ ይችላል። ትራፊክ ላይት ከጠየቃችሁ ምንድን ነው የምትመርጡት? ትራፊክ ላይቶችን ትመርጣላችሁ። ከዚያ በኋላ ራይት ኮንፊርም ታደርጋላችሁ ማለት ነው። ከዚያ በኋላ ምንድን ነው የምታደርጉ? እዚህ ጋር ሴንድ የሚል አለ አይደለ? ሴንድ የሚለውን ትጫናላችሁ። ያው እንደምትመለከቱት 0.0005 ሰጥቻለሁ እያለኝ ነው። አሁንም ደግሞ እስቲ ሌላ ሜሴጅ ላንብብ፣ የቀረኝ ሜሴጅ ማለት ነው ላንብብ። ይሄኛው አላነበብኩትም፣ ድጋሚ እገባለሁ። ባይ ዘ ወይ አንድ አካውንት ብቻ በቂ ላይሆን ይችላል የምታገኙት ገንዘብ። ሶስት አካውንትም አራት አካውንትም ክፈቱ፣ ጣጣ የለውም። እኔ ከዚህ በፊት ባለው ቪዲዮ ላይ ተናግሬ ያለው አራት አካውንትም ሶስት አካውንትም ይቻላል ብያለው። በከፍቱ ምንም ጣጣ የለውም። አራት አካውንት ስከፍቱ የምታገኙት የገንዘብ መጠን በዛው በአራት እጥፍ ያድጋል ማለት ነው። ሁለት ስከፍቱ እንደዚያው ይጨምራል የምታገኙት ሪዋርድ ማለት ነው። አንዱን ሊንክ ቪዚት ሳደርግ ልክ እንደዚህ ካፕቻ ጠይቆኛል ማለት ነው። ማውንቴንስ ኦር ሂልስ ነው የሚለኝ። እዚህ ጋር ተራራ የሆነ ነገር ነው የምመርጠው። እዚህ ጋር እንደምትመለከቱ ተራራ እዚህ ጋር አለ፣ እዚህ ጋር አለ እና እዚህ ጋር አለ። ከዚህ በኋላ ምንድን ነው ብለው እዚህ ጋር ቬሪፋይ የሚለውን እጫነዋለሁ። ከዚያ ራይት ያደርገዋል። ከዚያ ምንድን ነው ሴንድ እለዋለሁ። ይኸው ሪዋርዲን ልኮልኛል ማለት ነው። ድጋሚ የቀረኝ አንድ ሊንክ አለ። ያን አንድ የላኩልኝን ሜሴጅ ባይዘሁ ረ በጣም ብዙ አንድ መስሉኝ ነበር። አራት ነው የሚቀረው። እስቲ አንድ ሁለቱን ብቻ ቪዚት አድርገን እንትን እላለሁ ማለት ነው። አሁን ለጊዜው አሁን ቪዲዮን ፖዝ ላድርጋት። እሺ ቤተሰብ፣ የተላክልኝ ሜሴጅ ሁሉንም አይቼ ጨረሻለሁ።
አሁን ምቀረኝ ምንድነው ወደ ኢንቦክስ ካሽ ወደ የሚባለው ዌብሳይት ተመልሼ ያለኝን ገንዘብ ዊዝድሮ ማድረግ ነው ማለት ነው። እንደምትመለከቱት ፔጁን ሪፍሬሽ አላደረኩም ያለኝ መጠን ይሄን ያህል ነበር። አሁን እስቲ ፔጁን ሪፍሬሽ አድርጌ ምን ያክል እንደሚሆን አብረን የምናየው ይሆናል ማለት ነው። ዝም ብዬ ዊዝድሮል የሚልን በተን ልጫ ነው እና እዚህ ጋር 1164 ነበር የሚለው ባላንሴ ባላንስ ሲጨምር አብረን የምናየው ማለት ነው። እንደምትመለከቱት 0.1204 ሆነ ማለት ነው። ባላንሴ 1164 ነበር። ይሄን ያክል 0.01 ምናምን ያል ዶላር ጨመረልኝ ማለት ነው። ከዚያ በኋላ ምንድነው የምናደርገው? ከዚህ በፊት በነበረው ቪዲዮ ላይ ነግሬያችሁ ነበር በምንድነው የሚልኩት በፎሴፒ ነበር ከዚህ በፊት በነበረው ቪዲዮ ባሳዩት ቪዲዮ ላይ የተናገርኩት። አሁን ደግሞ በፔየር እስኪ ላስልክ በፔየር እንዴት እንደሚልኩልኝ አብረን የምናይ ይሆናል ማለት ነው። እንደምትመለከቱት ባላንስ ይሄን ያለው ሚኒመሙ ደግሞ 0.02 ነው። ኦሬዲ በጣም ብዙ አሊፍ ያለው ነው። ምንድነው ማድረገው? ከዚህ በኋላ እዚህ ጋር አድ ኒው አካውንት አድ ኒው የሚል አለ። የፔየር አካውንቴን አድ ማድረግ አለብኝ። አድ ኒው የሚለውን በተን እጫነዋለሁ ማለት ነው። ከዚህ በኋላ ምንድነው እናደርገው? እዚህ ጋር ከዚህ በፊት የፎሴፒ ቢትኮይን ዋሌት አድሬሲን ከተቻለው እዚህ ጋር ምንድነው ማድረገው? ኢንተርዮር ፔየር አድሬስ ነው የሚለው። የፔየር አድሬስ እከታለሁ ማለት ነው። ወደ ፔየር አፕሊኬሽን እገባለሁ። እሺ ቤተሰብ ወደ ፔየር አካውንቴ ገብቻለሁ። እንደምትመለከቱት ይሄ ነው የፔየር አካውንቴ እና አካውንት ነምበሬ ደግሞ ይሄኛው ነው። ይሄን ነው ኮፒ ማድረገው ማለት ነው። ከዚህ በኋላ ፔስት አድርገዋለሁ። ከዚያ ሴቭ እለዋለሁ ማለት ነው። ይኸው እንደምትመለከቱት ቬሪፊኬሽን ኮድ ሃስ ሴንት ምናምን እያለኝ ነው ልከውልኛል። እዚህ ጋር ማስገባት አለብኝ ግዴታዬን ሴቭ እንዲያደርጉ። ወደ ኢሜይል የመለስና ቬሪፊኬሽን ኮዷን አስገባለሁ። ኮፒ አደርገዋለሁ። ከዚያ ደግሞ ወደ እመለስና እዚህ ጋር ፔስት እለዋለሁ ማለት ነው። ፔስት ካረኩ በኋላ ኮንፊርም የሚለውን እጫነዋለሁ። ከዚያ በኋላ ይኸው ሰክሰስፉሊ ይኸው እዚህ ጋር ሴቲንግ ቼንጅ ሰክሰስፉሊ ያለኝ በቃ በዚህ መንገድ ሴቭ አድርግ ያለው ማለት ነው። አሁን ምንድን ነው ማድረገው? ዊዝድሮው አድርጋለሁ። መኒ የሚለውን ከነካው በኋላ ዊዝድሮው የሚል በተን አለ። ከዚያ በኋላ ወደ ታች ወርድና ፔየር፣ ከዚያ በኋላ ደግሞ አማውንት ይለኛል። እዚህ ጋር ያለኝን እንዳለ ሁሉንም እንዲልኩልኝ ስለምፈልግ 0.0 ስንት ነው ያለኝ? 1204 ነው። ከዚህ በኋላ ምንድን ነው ብለው ዊዝድሮው የሚለውን እጫነዋለሁ ማለት ነው። ከዚህ በኋላ ኮንፊርም እለዋለሁ። ይሄው እንደምትመለከቱት በድጋሚ ቬሪፊኬሽን ኮድ ልከውልኛል። እዚህ ጋር አስገብቼ ኮንፊርም እለዋለሁ ማለት ነው። በጣም ዌብሳይቱ ጥብቅ ነው። ቬሪፊኬሽን በቬሪፊኬሽን ነው። ይሁን እንደምትመለከቱት ልከውልኛል። አውቶማቲክ ፔአውት ሃዝ ቢን ፕሮሲድ ሰክሰስፉሊ ብሎኛል። ልኬልሃለሁ እያሉኝ ነው። እዚጋ ሂስትሪ መመልከት እንችላለን። ከዚህ በፊት የላኩልኝን መመልከት እንችላለን ማለት ነው። እዚጋ እንደምትመለከቱት 0.001 ዶላር በፎሴፔ አስልኬ ነበረ። ይህን ያክል ደግሞ ዛሬ ቀን እንደምትመለከቱት 22 ሁለተኛ ወር ላይ ይህን ያክል አስልኪ ነበር ማለት ነው። እናንተ በዚህኛው መንገድ ከኦንላይን ላይ በነፃ ዶላር መስራት ትችላላችሁ ማለት ነው። እስቲ አሁን ወደ ፔየር አካውንት የገብቼ እንደላኩልኝ ቼክ አድርጋለሁ። ሂስትሪ የሚልበትን በተን ከነካው በኋላ
ያው እንደምትመለከቱት ልኮልኛል ማለት ነው 0.11 ተልኮልኝ ነበር ማለት ነው ያው እንደምትመለከቱት ነው ባላንስ ኦሬዲ 1 ዶላር ከመናምን ነበር በጣም አመሰግናለሁ ስለተከታተላችሁኝ ይሄው ባላንስ አፕዴት አልሆነም ነበር አሁን ነው ዘግይቼ ስከፍት ባላንስ አፕዴት ይሆነው ከልብ አመሰግናለሁ ስለተከታተላችሁኝ በሌላ አስተማሪ ቪዲዮስ ከመነገናኝ ድረስ ቸር ያቆየን ይመቻችሁ ይመቸኝ ባይ